ሰዎች እንዴት ቆያችሁ? ሁሉ ሰላም ነው? ዝግጅት እንዴት ነው? ከሰላሳ አብዛኞቹ ግቢዎች እየጨረሳችሁ ነው። አሁን ከሰባ የሀገር አቀፍ ፈተና ይቀራችኋል እና ለዛ ደግሞ ዝግጅት እያደረጋችሁ እንዳላችሁ ተስፋ አደርጋለሁ። ስለዚህ ብዙ የቀረባችሁን ፓርት በዚህ በቻናሉ እለቅላችኋለሁ። ደግሞ በግል እንድሰራላችሁ የምትፈልጉ ካላችሁ ስልክ ቁጥሬን ቴሌግራም ላይ አስቀምጥላችኋለሁ። በዛ ስልክ ገብታችሁ እዛ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛ በቴሌግራም ላይ አውሩኝ። ይህንን ቻፕተር ይህንን ቦታ ብትሰራልኝ ብላችሁ ማውራት ትችላላችሁ፣ ኮሚኒኬት ማድረግ ትችላላችሁ። ጥያቄዎችን፣ አሳይመንቶችን ማሰራት የምትፈልጉ ፍሪሊ መጠየቅ ትችላላችሁ ማለት ነው። ሌላው ለዚህ ቻናል አዲስ የሆናችሁ ቻናሉን ሳብስክራይብ በማድረግ ላይክ በማድረግ እንጀምራለን ማለት ነው። አሁን እኔ ጋ ያለው በፓወርፖይንት ነው። ቶሎ ቶሎ ብዬላችሁ ለመጨረስ ሀሳቡን ዲቴል እሰጣችኋለሁ። ሞጁሉ ጋር ጥያቄ የሰራችሁ የከበዳችሁን ፓርት ደግሞ በሞጁሉ ቼክ አድርጉ። እሺ፣ ኬሚስትሪ ፊዚካል ስቴት ቻፕተር ሲሪ ነው የምናየው። እሺ፣ ከዩኒቱ መጨረሻ ላይ እነዚህን ማወቅ አለባችሁ ይላል። አንደርስታንድ ካይኔቲክ ሞለኩላር ቲዮሪ፣ ስለ ካይኔቲክ ሞለኩላር ቲዮሪ በቂ የሆነ መረጃ ሊኖራችሁ መረዳት ሊኖራችሁ ይገባል። ፕሮፐርቲ ኦፍ ስሪ ፊዚካል ስቴቶችን ማወቅ አለባቸው። ናው ዘ ቢሄቪየር ኦፍ ጋዝ ባይ ዩዚንግ ዘ ቫሪያብልስ ቮሊዩም፣ ቴምፕሬቸር፣ ፕሬሸር እነዚህን በማወቅ የጋዝን ቢሄቪየር አይደንቲፋይ ማድረግ አለባችሁ። እዚህ ጋር ያለ ነገር ላይ ነው ጥያቄዎች ብዙ ጊዜ ፎከስ የሚሆኑት እና እነዚህ ናው ቴርምስ ላይክ አይዲያል ጋዝ ዲፊዥን፣ ኢቫፖሬሽን፣ ቦይሊንግ፣ ኮንደንሴሽን እነዚህን ሀሳቦች ሁሉንም እናያለን፣ እንዳስሳለን ማለት ነው። በቻልነው መጠን ለመነካካት እንሞክራለን። ኦኬ፣ ኢንትሮዳክሽን አለ። ኢንትሮዳክሽን ላይ ዩ ሪኮል ዳት ማተር ኢዝ ዲፋይንድ አስ ኤኒቲንግ ዳት ኦኩፓይ ስፔስ ኤንድ ሃዝ ማስ። እዚህ ከዚህ በፊት እንደ ተማራችሁት ለማስታወስ ማተር ኢዝ ዲፋይንድ አስ ኤኒቲንግ፣ የትኛውም ነገር ነው ዛት ኦኩፓይስ ስፔስ የሚይዝ ነገር ሃዝ ማስ፣ ይህ ማተር የሚባለው ነገር ማለት ነው። ስለዚህ ኢንጀነራል ማተር ኢዝ ናውን ቱ ኤግዚስት ኢን ዋን ኦፍ ስሪ ስቴት ኮልድ ሶሊድ ሊኪድ ኦር ጋዝ። እነዚህ በሶስቱ ነው በሶስቱ ስቴቶች ነው የሚታወቀው። አራተኛ ያለ ፕላዝማ የሚባለው እሱ ሞስት ኦፍ ታይም እነዚህ ጋር ኢንክሉድ አይሆንም። እሱ ሞር እነዚህ በፕላኔት ላይ ባሉ አቶሚክ ኤሌክትሮን እና አዮኖች አንድ ላይ ባላቸው ሪሌሽን የሚፈጠር ነው እና ሞር ግን እነዚህ ነው የሞሌኩላር የሆነ ቦንዴጅ አንድ ላይ የሚያሳዩት ሶሊድ፣ ሊኩድ እና ጋዝ ሶስቱ ስቴቶች እና ይህ ቻፕተር ይሄ ፓርት በጣም ቀላል ነው። ቶሎ ቶሎ ይሄዳል። ሶሊድ ኦርደርሊ አሬንጅድ አሬስ ኦፍ አተምስ፣ ስለ ሶሊድ ሲናገር ኦርደርሊ አሬንጅ አሬስ ኦፍ አተምስ ሞሊክልስ ኦር አይንስ ሃቪንግ ዲፊኒት ቮሊም ጂኦሜትሪ ዲፔንዲንግ አፖን አሬንጅመንት ኦፍ ዚስ አተምስ ሞሊክልስ ኦር አይንስ ሄልድ ቱጌዘር ባይ ስትሮንግ አትራክቲቭ ፎርስ። ስለዚህ ሶሊድ የሚባለው ምንድን ነው? ሞሊክሎቹ ወይም አዮኖቹ አንድ ላይ አሬንጅ ሆኖ ኦርደር አሬንጅድ የሆኑበት ነው። ከዛ ደግሞ ዲፊኒት ቮሊዩም አለው የሚይዝበት ማስ ኦቨር ማስ እና ዴንሲቲ ያለው ማለት ነው። ከዛ ደግሞ ጂኦሜትሪ ያለው ሳይዝ ማለት ነው። የአንድ ሶሊድን በሳይዝ በምናምን ማወቅ እንችላለን ማለት ነው። ይሄ ሌላው ደግሞ ምንድን ነው? አሬንጅመንቱ አተምስ ሞሌኩሎቹ አንድ ላይ በጣም ኮምፓክት ወይም አንድ ላይ ከመሆናቸው የተነሳ ምን ፎርስ ነው ያለው? ስትሮንግ አትራክቲቭ ፎርስ አለው በመሀሉ ማለት ነው፣ ሶሊድ ማለት ነው። ስለዚህ ይህንን መርሳት የለባቸውም። ሊኩድስ ሀቭ ዲፊኒት ቮሊዩም ባት ዱ ኖት ሀቭ ዲፊኒት ሼፕ፣ ሊኩዶች ደግሞ ዲፊኒት ቮሊዩም ባት ዱ ኖት ሀቭ ዲፊኒት ሼፕ። ስለዚህ ሊኩዶች ዲፊኒት ቮሊዩም አላቸው፣ ደግሞ ዱ ኖት ሀቭ ዲፊኒት ሼፕ። ይሄ ምንድነው? በያዙት እቃ ነው የሚታወቁት ሼፓቸው። ለምሳሌ በኮንቴነር ሲያዝ የኮንቴነሩ ሼፕ ይዛል፣ በብርጭቆ ሲሆን የብርጭቆን ይዛል። ስለዚህ የዛን ሼፕ ነው የሚይዘው ውሃ ማለት ነው፣ ወይም ሊኩድ የሆነ ነገር ሌላም ሊሆን ይችላል። ሌላው ሊኩድ ስቴት ሞለኩል ኮንሲስት ኦፍ ሊኩድ አር ሄልድ ባይ ሞለኩላር ፎርስ ዊች አር ኖት ስትሮንግ አስ ሶሊድ። እንደ ሶሊድ ስትሮንግ ነው፣ ስትሮንግ አይባልም። የሊኩዱ ፍሪሊ ሙቭ ማድረግ የሚችል ስለሆነ ግን
ከዚህኛው ከጋዝ ኮምፔር ሲደረግ እና ከሶሊድ ጋር ኮምፔር ሲደረግ ከጋዝ ትንሽ ስትሮንግ ነው፣ ከሶሊድ ደግሞ ዊክ የሆነ ፎርስ አለው ማለት ነው። ስለዚህ ከጋዝ አሁን ደግሞ ወደ ጋዝ እንመጣለን። ኔዘር ሼፕ ኖር ቮሊዩም፣ ሼፕም የለውም ቮሊዩም የለም። ሞለኩላር ፎርስ ኦፍ አትራክሽን አር ቬሪ ማች ዊከር ነው። ይሄ እነዚህ በጣም እንትን እንደ ሙቭ ትራቭል እንዳያደርግ የሚያግደው ነገር የለም ማለት ነው። አትራክሽን ሲኖር ሄልድ ቱጌዘር የሆነና በአንድ ፊክስድ ፖይንት ላይ ይኖራል። ቅድም ያልኳችሁ ፎርዝ ስቴት ፕላዝማ ስቴት ያልነው ይሄኛው ነው። ጋሽስ ሚክስቸር ፖዚቲቭ አይንና ኤሌክትሮኖች ዊቸር ኦከርስ ናቹራሊ ኢን ዘ ኢንተሪየር ኦፍ ስታርስ፣ በስታሮች በተለይ ናምበርስ ኦፍ ኤሌክትሪካል ቻርጅድ ፓርቲክልስ ላይ ነው የሚገኘው ይሄኛው ማለት ነው። ኦኬ ካይኔቲክ ቲዮሪ፣ ካይኔቲክ ቲዮሪ ኦፍ ማተር የሚለው እዚህ ጋር ዲፊኒሽኑ አለ። ጊቭስ ኤክስፕላኔሽን ኦፍ ዘ ኔቸር ኦፍ ዘ ሞሽን ኤንድ ዘ ሂት ኤነርጂ። ይህ ምንድን ነው? አሁን ለምሳሌ ሶሊድ፣ ሊኩድ እና ጋዝ አለ ብለናል፣ ቅድም አይተናል። ከዛ ሶሊድ ምንድን ነው? ስትሮንግ አትራክቲቭ ፎርስ አለው፣ ሄልድ ቱጌዘር ነው፣ አት ፊክስድ ፖይንት ነው። ሁሉም ነገሮች ኮምፓክት ሊሆኑ ናቸው እና እዚህ ጋር ምንድን ነው? ቫይብሬት አለ ሶሊዱ ሰዓት ቫይብሬት የሚባል ነገር አለ። ከዛ ሂት በዚህ ላይ ሂት ስንጨምርበት ቫይብሬሽኑ በጣም ይጨምራል። አሁን ስለ ካይነቲክ ቲዮሪ ኦፍ ማተር እያስረዳዋችሁ ነው። በደንብ እዚህ ሀሳቡን ማግኘት አለባችሁ። ቫይብሬት ሲኖሩ ቫይብሬሽኑ በደንብ በጨመረ ቁጥር ወደ ምን ይቀየራል? ሂቱ አፕላይ ተደርጎ ወደ ሊኩድ ይቀየራል ማለት ነው። ከዛ ደግሞ ሊኩድ ላይም ሎ የሆነ አትራክቲቭ ፎርስ አለ፣ ፍሪሊ ሙቭ ይሆናሉ። ደግሞ ለሼፕ አላቸው የራሳቸው እንትን አለ። ግን አሁንም ከዛም በላይ ፍሎ እንዲሆን የሆነ ሪስትሪክሽን አለ በሊኩድ ጊዜም። ግን ከዛም ፍሎ እንዲሆን ሂት አፕላይ ስናደርግ ወደ ጋዝ ይቀየራል ማለት ነው። ሞሊኪሎቹ አዮኖቹ ፍሪሊ ሙቭ ይሆናሉ። ስለዚህ ካይኔቲክ ቲዮሪ ማተር ጊቭስ ማለት በአጠቃላይ ካይኔቲክ ቲዮሪ ማተር የሚለው ምንድነው ሀሳቡ? ኤክስፕላኔሽን ኦፍ ኔቸር ኦፍ ዘ ሞሽን እንደ ዘ ሂት ኤነርጂ ማለት ነው። ስለዚህ ኔቸር የመጀመሪያ ኔቸር ኦፍ የሶሊዱ ወይም የዛ የስቴቶቹ ኔቸር ሞሽን አለ፣ እንቅስቃሴ አለ። በዛ ላይ ደግሞ ሂት ኤነርጂ አጠቃላይ እነዚህን ሁለቱን አንድ ላይ የሚያያይዝልን ወይ የሚያሳየን ሞር የምናይበት ማለት ነው። አኮርዲንግ ቱ ዘ ካይኔቲክ ቲዮሪ ዘ ማተር ኤቭሪ ሰብስታንስ ኮንሲስት ኤ ቬሪ ላርጅ ነምበር ኦፍ ቬሪ ስሞል ፓርቲክልስ ኮል አተምስ፣ አየንስ፣ ሞሊኪሎች ናቸው። እነዚህ ሶስቱ አሉ። ዘ ፓርቲክልስ አር ኢን ዘ ስቴት ኮንቲኒውስ ኢን ራንደም ሞሽን ዊል ኦል ፖሲብል ቬሎሲቲ። ስለዚህ ፓርቲክልስ አር ኢን ዘ ስቴት ኮንቲኒስ ኢን ራንደም ሞሽን ዊል ኦል ፖሲብል ቬሎሲቲ። ስለዚህ በሁሉም በሚቻልበት ቬሎሲቲ ላይ ሙቪ ያደርጋሉ ማለት ይንቀሳቀሳሉ፣ እነዚህ በየትኛውም ስቴት ላይ ማለት ነው። እሺ ዘ ሞሽን ኦፍ ዘ ፓርቲክልስ ኢንክሪዝ ዊዝ ራይዝ ኢን ቴምፕሬቸር። ስለዚህ ሙቀቱ ሲጨምር እንቅስቃሴያቸው የአተሞቹ የነዚህ የቅድሞቹ ፓርቲክሎች እንቅስቃሴ ይጨምራል ማለት ነው። ጀነራሊ ካይኔቲክ ቲዮሪ ኦፍ ማተር ኢዝ ቤዝድ ኦን ዘ ፎሎዊንግ አሳምፕሽን ኦል ማተር ኢዝ ኮምፖዝድ ኦፍ ፓርቲክልስ ዊች አር ኢን ኮንስታንት ሞሽን። መጀመሪያ ላይ ኮንስታንት ሞሽን አለ፣ ቅድም እንዳልኳችሁ ዘ ፓርቲክል ፕሮሰስ ካይኔቲክ ኤነርጂ እንደ ፖቴንሻል ኤነርጂ። ከዛ ካይኔቲክ ኤነርጂ፣ ሂት ኤነርጂ እና ፖቴንሻል ኤነርጂ ፕሮሰስ ያደርጋሉ። ዘ ዲፍረንስ ቢትዊን ዘ ስሪ ስቴትስ ኢዝ ዲው ቱ ዘር ኤነርጂ ኮንቴንት ኢን ዘ ሞሽን ኦፍ ዘ ፓርቲክልስ ማለት ነው። እሺ አሁን ደግሞ ዘ ፕሮፐርቲስ ኦፍ ሶሊድ ከሌሎቹ ባህሪያት ማለት ነው። ሶሊድን አይደንቲፋይ የምናደርግበት የሶሊድ ብቻ የሆነ ነገሮችን እናያለን። ለምሳሌ ዘይ ሃቭ ማስ አላቸው። ከዛ ዘይ ቴክ አፕ ፕሌስ ኢን ስፔስ ቦታ ይዛሉ። ዘይ ሃቭ ዲፍረንት ቮሊዩም አላቸው። እንደ ሼፕ እዚህ ቅርጽ አለው ሶሊድ የሆነ ነገር ዘይ ካን ኖት ቼንጅ ዜር ሼፕ ኢዝሊ። ስለዚህ ኮምፕሬስ አይደረጉም ቶሎ የሆነ ነገር አፕላይ ተደርጎ ቅርጻቸው ምናምን የሚቀይሩ አይደሉም። ኢን ሶሊድ ዘ ኮሄሲቭ ፎርስ አር ማች ግሬተር ዛን ዲስረፕቲቭ ፎርስ ይላል። በሶሊድ ጊዜ ኮሄሲቭ ፎርስ አር ማች ግሬተር ዛን ፍሮም ዲስረፕቲቭ ፎርስ። ኮሄሲቭ ፎርስ የሚባለው ምንድን ነው? ኦኬ ኮሄሲቭ ፎርስ የምንለው ዘ ሴም ሞሌኩላር አትራክሽን ሲኖር ማለት ነው። ለምሳሌ ዘ ሴም የሆኑ ሞሌኩሎች አዮኖቹ
እርስ በርስ የሆነ ስትሮንግ የሆነ አትራክሽን ሲኖራቸው ማለት። ከዛ ደግሞ ይሄ ዲስረፕቲቭ ፎርስ የሚባለው ደግሞ የሆነ ነገር እንዳይቀጥል የሚያደርግ ኮንቲኒቲውን የሚያግድ ፎርስ ማለት ነው፣ የሚከለክል ፎርስ ይሄኛው ፎርስ ነው። አሁን ኮሄሲቭ ፎርስ በሶሊድ ጊዜ ይበዛል ማለት ነው። ሴም የሆኑ ሞሌኩሎች እርስ በርስ በጣም አትራክት ይደረጋሉ። ኢን ክሪስታል ሶሊድ ኢች ሞሌኩል ኢዝ ሄልድ አት ፊክስድ ሎኬሽን ዊዝን አ ክሪስታል ላታይስ። ክሪስታል ሶሊድ የሚባሉ በጣም ጠጣር የሆኑ ሶሊዶች የሚባሉት አጠቃላይ ሞሌኩሎቹ በአንድ ፊክስድ ሎኬሽን ላይ ይገኛሉ። ክሪስታል ላታይስ በአንድ ፊክስድ ሎኬሽን ላይ ኮምፓክት ነው፣ በጣም አንድ ላይ እንዲህ በጣም ስትሮንግ ሆኖ አንድ ቦታ ይገኛሉ ማለት ነው። ዲስራፕቲቭ ፎርስ ካውዘስ ሞሌኩልስ ቱ ቫይብሬት አት ዘር ፊክስድ ሎኬሽን ባት ዳዝ ኖት አለው ሞሌኩል። ስለዚህ ይሄ ቅድም እንዳልኳቸው ዲስክሪፕቲቭ ፎርስ ማለት አንድ ነገር በዛው እንዳይቀጥል ባለበት እንዳይቀጥል ወይ የሆነ ነገር ኮንቲኒቲውን የሚያግድ ማለት ነው። ስለዚህ ያ ኮምፓክትዶ ነው አንድ ቦታ እንዳይቀመጥ ዲስራፕቲቭ ፎርሱ ምን ያደርጋል ማለት ነው፣ ካውዝ ዘ ሞሌኪል ቱ ቫይብሬት እንዲሆን ያደርጋል በዛ ፊክስድ ሎኬሽን ላይ ማለት ነው። ባት ዳዝ ኖት አለው ዘ ሞሌኪል ቱ ሙቭ ፓስት ዋን አናዘር። ግን ምንም ያንን ቢያደርግም ግን ሞሌኩሎቹ ከአንዱ ወደ አንዱ ቶሎ እንዲንቀሳቀሱ ሊያደርግ አይችልም። ስለዚህ ይህ እነዚህ የሁለቱ ኮሄሲቭ ፎርስ እና ዲስረፕቲቭ ፎርሱ በሶሊድ ጊዜ ኮሄሲቭ ፎርሱ ከዛኛው በጣም ይበልጣል ማለት ነው። ይህን እንዳትረዱ አልኩ፣ ይቅርታ። እንድትረዱ ቻናላችንን ሳብስክራይብ ያላደረጋችሁ አበረታቱ። እንግዲህ እኛም ክላስ ሊሆነ ነው፣ ብዙ መስዋዕትነት ነው እየሰራን ያለ ነው። አንተ አበረታቱ ሌሎችንም አሁን ቅድም እንዳልኳችሁ ቪዲዮ እንድሰራላችሁ የምትፈልጉ አሳይመንቶቻችሁን እንድሰራላችሁ የምትፈልጉ ካላችሁ ስልክ ቁጥር ያለ በቴሌግራም አውሩኝ ማለት ነው። እሺ። ዘ ካይኔቲክ ሞሌኩላር ሞዴል ማትሪክስ ካን ኤክስፕሌን ዘ ካራክተሪስቲክ ፕሮፐርቲ ዲስፕሌይድ ባይ ሶሊድስ እና የካይኔቲክ ሞሌኩላር ሞዴል ማተር የሚባለውን ባህሪያትን በሶሊድ ላይ እነዚህ የካይኔቲክ ሞሌኩላር ሞዴል የምንላቸውን አፕላይ ስናደርግ በሶሊድ ላይ የሚያሳዩት ባህሪ ማለት ነው። ዲስፕሌይ ሲደረግ ከሶሊዱ የሚያሳዩት ሀይ ዴንሲቲ ያለው ሶሊድ ሲሆን ሀይ ዴንሲቲ ቢኮዝ ኮሄሲቭ ፎርስ አር ዶሚናንት ማለት ሀይ ዴንሲቲ ማለት በጣም አንድ ላይ የመኖር ስትሮንግሊ ኮምፓክት መሆናቸው ሀይ የሆነ ዴንሲቲ ያላቸው ዴንስ ናቸው ማለት ነው። ሶሊድ አር ቬሪ ክሎዝ ቱጌዘር ናቸው ዊች ሪዛልት ዘ ግሬተር ነምበር ኦፍ ሞሌኩልስ ኢን ጊቨን ቮሊም። ስለዚህ የአንደኛው ሀይ ዴንሲቲ ነው እንዳትረሱ። በሶሊድ ጊዜ ዲፍረንት ሼፕ አለው ቢኮዝ ሞሌኩል ሶሊድ ካኖት ሙቭስ ፓስት ዋን አናዘር ስለማይንቀሳቀሱ ፍሎ ስለማያደርጉ ምንድን ነው ዲፍረንት ሼፕ አለው። ሶስተኛ ደግሞ ሎ ኮምፕረሲቢሊቲ ኮምፕሬስ አይደረጉ ማለት እንዲህ የትኛውንም አይነት ያህል ፕሬዥር አፕላይ ብናደርግ እንዲህ ወደ የሆነ አይደፈጥጡም ማለት ነው። ሼፓቸውን አይቀይሩም ቶሎ። አሁን ድንጋይ ላይ የሆነ ነገር ላይ ስትሮንግ በሆነ ነገር ላይ አፕላይ ብታደርጉ እንደዛ ቢኮዝ ዘ ሞሌኩልስ ኢን ሶሊድ አር ቬሪ ክሎዝ ቱጌዘር ኢንክሪዝ ዘ ፕሬዥር አንኤብል ቱ ሙቭ ዜም ማች ክሎዘር ቱጌዘር። ጥቂት ልሰበስቡ ትችላላችሁ ግን ይህን ያህል ኮምፕሬሲብል አይደለም። ስሞል ቴርማል ኤክስፓንሽን ታፕ ሂቲንግ ካውዘ ዘ ሞሌኩል ኢን ሶሊድ ቱ ቫይብሬት ፋስተር አባውት ዘ ፊክስድ ፖዚሽን ሶ ኮሄሲቭ ፎርስ ስቲል ፕሪዶሚነንስ ሄልዲንግ ዜም ቬሪ ክሎዝ ቱጌዘር። እናም ተርማል ኤክስፓንሽኑ በጣም ትንሽ ነው። ተርማል ማለት ሙቀት አፕላይ ስናደርግ የሚሰጠን የሶሊዱ ምላሽ ማለት ነው። ያ በጣም ትንሽ ነው፣ ምክንያቱም እዚህ ጋር ኮሄሲቭ ፎርሱ እንትን ስለሚል ማለት ነው። ክራይስታይን ሶሊድስ አሉ። ክራይስታይን ሶሊድስ የሚባሉ ዋተር ክራይስታይን ሶሊድስ ሶሊድስ ፊቸሪንግ ሃይሊ ኦርደርድ አሬንጅመንት ኦፍ ዘር ፓርቲክልስ አተምስ አይንስ ኤንድ ሞሌኩልስ ኢን ማይክሮስኮፒክ ስትራክቸር ኮልድ ክራይስታይን ሶሊድስ። ይህ ቅድም ብየዋለሁ ይህንን ነገር ክራይስታይን ሶሊድ የሚባለው በጣም በስትሮንግ የሆነ አሬንጅመንት ሲኖረው አተሞቹ፣ አይኖቹ፣ ሞሌኩሎቹ ማይክሮስኮፒክ ስትራክቸር ኮልድ ክራይስታይን ሶሊድ ይባላሉ ማለት ነው። ይኛው ለፈተናችሁ የያዙት አተሞቹ አዮኖቹ
በደንብ አሬንጅመንታቸው ሀይሊ ኦርደር አሬንጅመንት ሲኖረው ቶቻላ በጣም ሀይሊ ኦርደር አሬንጅመንት ኦፍ ዘር ፓርቲክልስ ሲኖረው ማለት ታይፕስ ኦፍ ክሪስታይን ሶሊድ ደም ዛጋ ብሏቸዋል። ግን አሁንም እዚህ ጋር አይኒክ ሞለኩላር እና ኮቫለንት እና ከታች ሜታሊክ ያለ መሰለኝ። ኦኬ ሌላ ፓርት ነው የሚቀጥለው። አዮኒክ የሚባለው አለ ናቹራል ፎርስ ስትሮንግ ኤሌክትሮስታቲክ ፎርስ ኦፍ አትራክሽን ሶዲየም ክሎራይድ ሊቲየም ፍሎራይድ ማግኔዥየም ኦክሳይድ እነዚህ አዮኒክ ናቸው። ከሜታል እና ናን ሜታል አንድ ላይ የሚፈጥራቸው እንትን ነው ማለት አዮኒክ። ከዛ ሞለኩላር አሉ ኮንቴን ዲሰክሬት ሞለኩላር ሃይ ኤሌክትሮስታቲክስ አለ በዚህኛው በ ስትሮንግ ኤሌክትሮስታቲክ ፎርስ አለ አትራክሽን አላችሁ በመካከላችሁ። ኮንቴን ዲሰክሬት ሞለኩላር ኢንሴልድ ባይ ሪሌቲቭሊ ዊክ ኢንተር ሞለኩላር ፎርስ ቫንደር ዋልስ ፎርስ ዳይፖላር ኢንተራክሽን ሃይድሮጂን ቦንዲንግ የሞለኩላር ነው። ኮቫለንት ቦንድ የሚባለው ደግሞ ላታይ ሰራተምስ ዳይመንድ ግራፋይት። ስለዚህ ይሄን ይመስላል። ኔክስት ፓርት እቀጥልላችኋለሁ። ኮሜንታችሁና ጥሩ ከሆነ አይቼ ማለት ነው እና ሁላችሁ ቻናሉን ሰብስክራይብ አድርጉ። እስካሁን ያዳመጣችሁ ካላችሁ ያልወጣችሁ ካላችሁ በጣም አመሰግናለሁ። ኔክስት ሰራላችኋለሁ። ደህና ቆዩ።